አዲስ ብድርና ቁጠባ ተቋም ሁለት ወር ባልሞላ ጊዜ ውስጥ ከ200 ሚሊዮን ብር የበለጠ ብድር መስጠቱ እያወዛገበ መሆኑን የዋዜማ ራዲዮ ዘገባ አመላክቷል የአዲስ ብድርና ቁጠባ ከቅርብ ወራት ወዲህ በዘመቻ መልክ እየተካሄደ ያለ ብድር በፋይናንስ ተቋሙና በከተማው አስተዳደር ውስጥ መደናገርና ጥርጣሬ አስከትሏል ከዚህ ቀደም ይህ አክሲዮን ማህበር ብድርን ሲሰጥ ተያዥን ጨምሮ የሚጠይቃቸው የተለያዩ መስፈርቶች እንደነበሩ ያስታወሰው ዘገባው ከቅርብ ወዲህ ግን ተያዥ አስፈልግን በሚያስብል ደረጃ ብድር እየሰጠ እንዳለ ዋዜማ ጽፏል በዚህም ሁለት ወር ባልሞላ ጊዜ ውስጥም ከ200 ሚሊዮን ብር የበለጠ ብድር ሰጥቷል ቀለል ያለ ብድር ለስራ ፈጠራ መልካም መሆኑ ቢነሳም ነገር ግን ብድር ሲሰጥ ብድር የሚሰራበት ፕሮጀክት አዋጭ ነው ወይ ፕሮጀክቱ ተሳክቶ ብድሩ ይመለሳል ወይ የሚሉ ግምገማዎች እንደሚደረጉ ዘገባው አስታውሷል አሁን በአዲስ ብድርና ቁጠባ እየተሰጡ ያሉ ብድሮች እነዚህ መስፈርቶች ከቁብ ሳይገቡ ሶስት ሶስቱ ነው የትራጁ ወጣቶች አንዱ ላንዱ ተያዥ እየሆኑ ከ300 ሺህ እስከ 12 ሚሊዮን ብር እየሰጥ እንደሆነም ሰምተናል ሲል ዋዜማ ጠቁሟል ሪፖርተር ጋዜጣ እንደዘገበው ደግሞ የአዲስ አበባ ምክትል ከንቲባ የአዲስ ብድርና ቁጠባ ኃላፊ አቶ አሸብር ብርሃኑን ማገዳቸውን ገልጿል ኃላፊው የብድር አሰጣጡ ላይ ተቃውሞ እንደነበራቸውም የስራ ባልደረቦቻቸው ለዋዜማ አረጋግጧል ከወትሮ በተለየ መልኩ የከተማ አስተዳደሩ በአዲስ ብድርና ቁጠባ በኩል እንዲህ ብድር ማሰራጨት ለምን ፈለገ በሚል ለአንድ የአክሲዮን ማህበር የዘርፍ ኃላፊ ላነሳው ጥያቄ ብድሩ እየተሰጠ ያለው የከተማ አስተዳደሩ በመደበው እና ብድሩንም ቀለል ባለ ሁኔታ እንድንሰጥ ታዘን ነው የሚል ምላሽ አግኝተናል ብሏል ዘገባው በዚህም ሳቢያ ባንኮች በተለይም የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፎች ከየወረዳው የአዲስ ብድርና ቁጠባ አክሲዮን ማህበር ጽፈት ቤቶች የባንክ ሂሳብ እንዲከፈትላቸው ደብዳቤ በተጻፈላቸው ወጣቶች የአገልግሎት ጥያቄዎች መንጭናነቃቸውን ከባንክ ምንጮች መሰማቱን ዋዜማ ገልጿል ታከለውማ ምክትል ከንቲባ በሆነው ከተማውን ማስተዳደር ከጀመሩ ጊዜ ጀምሮ ወደ ስልጣን የመጡበት መንገድ ለሳቸው ሲባል ህግ ተስተካክሎ በመሆኑ እግዘት የገጠማቸው ቢሆንም ቀላል የማይባል ነዋሪ ደግሞ ጊዜ ሰጥተን በስራቸው እንመዝናቸው በሚል ይሁንታን እንችሯቸዋል ሲልም ዘገባው ጠቁሟል ሆኖም በየተቋማቱ ባሉ የአመራር ቦታዎች ላይ ማንነት ተኮር የሆነ ምደባ ተደርጓል ተብሎ በመታመኑ ግን ከባድ ትችት ውስጥ ወርቀዋል ብሏል አሁን እየታየ ያለው የብድር አሰጣት በ1997 ምርጫ የደነገጠው የቀድሞው የኢህአዴግ አስተዳደር እስከ 202 ዓ ም ምርጫ ድረስ ከ3000 ጀምሮ የተለያየ መጠን ያለው ብር እንደማይመለስ እየታወቀ በገፍ በከተማው ሲረጭ መቆየቱ ያስታወሰው ዘገባው ሆኖም በመቶ ሺዎች የወሰዱት ብድር አልተመለሰም አሁን እየታየ ያለው የብድር መስፈርትም ልልነትም ከዚህ ቀደሙ ጋር ተመሳሳይነት አለው ብሏል የዋዜማ ዘገባ